ሰላም ይህ ቃና ዜና ቅምሻ ነው የለቱ ዋና ዋና ዜናዎች የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከደቡብ ሱዳናቻቸው ጄነራል ሳንቲኖ ዴንጎል ጋር የሚያዋስናቸው ቀጠና ሰላም ጉዳይ ላይ መወያየታቸው ተገለጸ። በጠቅላይ ታማዦር ሹም ብርሃኑ የተመራ ልዑክ ቡድን ለሁለት ቀናት የሥራ ጉብኝት ደቡብ ሱዳን ገብቷል። ወታደራዊ ልዑክ ቡድኑ ወደ መዲናዋ ጁባ ያቀናው ከደቡብ ሱዳን የጦር ኃይሎች ጠቅላይ ታማዦር ሹምና ከመንግስት በተደረገላቸው ጥሪ መሆኑን የመከላከያ ሰራዊት የፌስቡክ ገጽ ያመለክታል። ፊልድ ማርሻሉ ከደቡብ ሱዳናቻቸውና ከከፍተኛ የጦር መሪዎች ጋር በሁለቱ ሀገራት የጋራ ጉዳዮች ላይ መወያየታቸውንም ገልጿል። የሚያዋስናቸው ቀጠና አስተማማኝ ጸጥታ እንዲኖረው በቀጠናው ሰላም ዙሪያ በጋራ ለመስራት መወያየታቸውንም አክሏል። የደቡብ አፍሪካ ፓርላማ አፈ ጉባኤ ኖቪሴ ማፒሳ ንጋኩላ የጆሃንስበርግ ቤት ላይ መርማሪ ፖሊሶች ፍተሻ ማድረጋቸው ተሰማ። ፓርላማውና አቃቤ ሕጎች ከትላንት በስቲያ የተካሄደው ፍተሻ ከሙስና ምርመራ ጋር የተያያዘ መሆኑን አሳውቀዋል። ብሔራዊ ምርጫ ሊካሄድባት ሁለት ወር በቀራት ደቡብ አፍሪካ የአፈ ጉባኤዋ የቤት ፍተሻ በሙስናና በብልሹ አስተዳደር እየተወቀሰ የሚገኘው ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ ኤኤንሲ ላይ ተጨማሪ ራስ ምታት እንደሆነበት አዣንስ ፍራንስ ፕሬስ ዘግቧል። የተቃዋሚው ፖለቲካ ፓርቲዎች አፈ ጉባኤዋ ከኃላፊነታቸው እንዲለቁ ጥሪ እያቀረቡ ነው። ፍተሻው የሀገሪቱ መገናኛ ብዙሃን አንጋፋ የኤንሲ ፖለቲከኛ እንደ አውሮፓውያን አቆጣጠር ከ2021 እስከ 2024 የመከላከያ ሚኒስቴር በነበሩበት ወቅት ከ121,000 ዶላር ጋር ተመጣጣኝ የሆነ ገንዘብ ጉቦ እንዲሰጣቸው ወታደራዊ ስራ ተቋራጭ ድርጅትን ጠይቋል በማለት መዘገባቸውን ተከትሎ የመጣ ነው። ፓርላማው በጉዳዩ ባወጣው መግለጫ አፈ ጉባኤዋ ንጹህነታቸውን አሁንም አስረግጠው እንደሚናገሩና ምንም የሚደብቁት ነገር እንደሌለ እንዲሁም ከአምስት ሰዓታት በላይ በቆየው ፍተሻ መርማሪ ፖሊሶቹን በቤታቸው ተቀብለው አስፈላጊውን ትብብር እንዳደረጉላቸው ገልጿል። ንጋኩላ በቀረበባቸው ውንጀላ እጅግ መረበሻቸውንም አክሏል። ደቡብ አፍሪካ ከአፓርታይድ ስርዓት ከተላቀቀችበት ከ1994 ወዲህ ገዢው ፓርቲ የሆነው ኤኤንሲ ፖለቲከኞች ሰሞኑን የሙስና ክሶች ተደራርቦባቸዋል። ከአፈ ጉባኤዋ በተጨማሪ ፕሬዝዳንት ሲሪል ራማፎሳና ምክትል ፕሬዝዳንት ፖል ማሻቲሌም የሙስና ውንጀላዎች ሲቀርብባቸው ቆይቷል። ኤኤንሲ በስልጣን በቆየበት ወቅት ታይቶ በማይታወቅ ሁኔታ ለመጀመሪያ ጊዜ በመጪው ግንቦት 21 በሚካሄደው ምርጫ የሚያገኘው የህዝብ ድምጽ ከ50% በታች ይሆናል ተብሎ ይገመታል። ይህም መንግስትን ለመምራት ከሌሎች ፓርቲዎች ጋር ጥምረት እንዲፈጠር ሊያስገድደው ይችላል። ኤምፔሳ ሳፋሪኮም በኢትዮጵያ የሚገኙ ደንበኞቹ ከውጭ የሚላክላቸውን ገንዘብ መቀበል የሚያስችላቸውን የአጋርነት ስምምነት ከቤኒኑ የሞባይል ዋሌትና ሐዋላ ኩባንያ ኦናፍሪክ ጋር መፈራረሙ መገናኛ ብዙሃን ዘገቡ። ስምምነቱ የሳፋሪኮም ደንበኞች ከመላው ዓለም ገንዘብ በዲጂታል መልክ እንዲልኩና እንዲቀበሉ የሚያስችላቸው ነው። የሳፋሪኮም ኢትዮጵያ ዋና የፋይናንስ አገልግሎት ኃላፊ ፖል ካቫቡ ግባችን ክፍያዎችን ቀላል ማድረግና ዓለም አቀፍ የገንዘብ ማስተላለፍ አገልግሎቶችን ወደ ኤምፔሳ መቀላቀል ነው ብለዋል። በኦን አፍሪክ የእድገት ቡድን ኃላፊ ኒካ ናጋቪ በበኩላቸው በተደረገው ስምምነት ኦን አፍሪክ በአፍሪካ ያለውን ተደራሽነት የበለጠ እንደሚያሰፋው ጠቁመዋል። አክለውም አጋርነቱ ኢኮኖሚያዊ እድገትን ለማሳካት አዎንታዊ ተጽዕኖ እንደሚያሳድር ተናግረዋል። ቃና በስምምነቱ ዙሪያ ከሳፋሪኮም ኢትዮጵያ ተጨማሪ መረጃ ለማግኘት ቢሞክርም ነገ የጋራ መግለጫ እንደሚወጣ ከተቋሙ የኮሚኒኬሽን ክፍል ተረድቷል። ኢትዮጵያ በዓመት 5 ቢሊዮን ዶላር ገደማ ገንዘብ በሬሚታንስ እንደምታገኝ ይገመታል። ሳፋሪኮም ኢትዮጵያ ኤምፔሳ የተሰኘውን የሞባይል ገንዘብ ዝውውር አገልግሎት ከ8 ወራት በፊት ስራ ማስጀመሩ ይታወሳል። አገልግሎቱን ለመስጠት ሳፋሪኮም ከ11 ወራት በፊት በ150 ሚሊዮን ዶላር ክፍያ ከኢትዮጵያ ብሔራዊ ባንክ ፍቃድ ማግኘቱ የሚታወስ ነው። ከ40 በላይ ሀገራት ውስጥ የሚሰራው ኦን አፍሪክ 500 ሚሊዮን የሞባይል ገንዘብ ወይም ዋሌት ደንበኞች አሉት። የኢትዮጵያ አየር መንገድ ቡድን 5 ተጨማሪ የሀገር ውስጥ መዳረሻ አየር ማረፊያ እየገነባ መሆኑን ገለጸ። የአየር ማረፊያ ግንባታም የሚካሄደው በሚዛን ቴፒ አማን፣ ነገሌ ቦረና፣ ያቤሎ፣ ጎሬ መቱና ደብረ ማርቆስ እንደሆነ ተገልጿል። የሀገር ውስጥ መዳረሻዎቹ ግንባታ ሲጠናቀቅ የሀገር ውስጥ አየር ማረፊያዎችን ቁጥር ወደ 27 ከፍ ያደርገዋል። የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው የአራቱ ግንባታ በአንድ ዓመት ውስጥ እንደሚጠናቀቅ ጠቁመዋል። ግንባታዎቹ እየተደረጉ ያሉት በሀገር ውስጥ ያሉ ደንበኞች ፍላጎትን መሰረት በማድረግ መሆኑን የገለጹ ስራ አስፈጻሚው በቀጣይም ሌሎች መዳረሻዎችን በጥናት ተመስርቶ እንደሚገነባ ተናግረዋል። አሁን ላይ አየር መንገዱ 136 ዓለም አቀፍና 22 የሀገር ውስጥ መዳረሻዎች አሉት።